መዝሙር 66 ለመዝሙራን አለቃ የመነሳት የመስጋና መዝሙር። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ለአንተ ይሰግዳሉ፣ ለአንተም ይዘምራሉ፣ ለስምህም ይዘምራሉ። ኑ የእግዚአብሔርንም ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባህርን ይብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ፣ አመፀኞች ራሳቸውን ከፍ ከፍ አያደርጉም። አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጥም። አቤቱ ፈትነህናልና፣ ብርንም እንደሚያነጥሩት አንጥረህናልና፣ ወደ ወጥመድ አገባህን፣ በጀርባችንም መከራን አኖርህ። በራሳችን ላይ ሰውን አሰረገጥህን፣ በእሳትና በውሃ መካከል አለፍን፣ ወደ እርፈትም አመጣህን። ከሚያቃጥል መሥዋዕት ጋር ወደ ቤትህ እገባለሁ፣ በመከራ ጊዜ በአፌ የተናገርሁትን ከንፈሮቼም ያሉትን ስዕለቴን ለአንተ እፈጽማለሁ። ከዕጣንና ከወጠጤዎች ጋር ለሚያቃጥል መሥዋዕት ፍሪዳን አቀርባለሁ፣ ላሞችንና ፍየሎችን እሰውልሃለሁ። እግዚአብሔርን የምትፈሩት ሁሉ ኑ ስሙኝ፣ ለነፍሴ ያደረጋትን ልነግራችሁ በአፌ ወደ እርሱ ጮኹ፣ በአንደበቴም አመሰገንሁት። በልቤስ በደልን አይቼ ቢሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬንም ድምፅ አዳመጠ። ጸሎቴን ያልከለከለኝ ምሕረቱንም ከእኔ ያላራቀ እግዚአብሔር ይመስገን።